ቀላል ሰው ነው። አንድ ቀን ፊልጶስ ለናትናኤል ጌታን ሲመሰክርለት ምን አለው መሰላችሁ? ነቢያት በትንቢት ደግሞ ሙሴ በሕግ የጻፈለትን የዮሴፍ ልጅ የናዝሬቱ ኢየሱስን አግኝተነዋል አለ። እንዲሁ ጌታን ማግኘት እንዴት ጥሩ ነው! ደስ አይልም ጌታን ማግኘት? ነገራችን የተቀየረው ጌታን ካገኘን በኋላ ነው አይደለም? መስራት ከጀመረ ጀምሮ እኔና እናንተ ህይወታችን ልዩ ሆነ። አሁን እኔ በህይወቴ እግዚአብሔር ባረከኝ፣ ምክንያቱም ልጆችን ሰጠኝ፣ ባለቤት ሰጠኝ። የእኔ ህይወት ልክ በቃና ዘገሊላ እንዳለው ውሃ ነው። እዛ ጣዕም የለውም፣ ሽታ የለውም፣ ቀለም የለውም። ኢየሱስ ነው ቀለም የሰጠው፣ ስሙን ቀየረለት። እንዳውም ሳስብ እንደውም ጌታ የሆነውን ለማሳፈር ያልሆነውን መረጠ ይላል። እኔ ስለ ራሴ ሳስብ እሱን ነው የማስበው። የሆነውን ለማሳፈር ያልሆነውን ትንሽ የጊታሯን ድምፅ ትጨምርልኛለህ እና ያልሆነውን መረጠ ይላል። እና በህይወቴ ጌታን ካገኘው ጀምሮ ብዙ ነገር ተገለባበጠ። አሁንና ምናልባት እናንተ አሁን ልጆች አሉ ምናምን ስላችሁ በጋሪ የሚገፉ ትንንሽ ልጅ እንዳይመስላችሁ፣ የመጀመሪያው ልጅ 24 ዓመቱ ነው እና ሁለተኛ ይቱ ልጄ እሷ ደግሞ ትንሽ ከታላቋ ቀድማ ዩኒቨርሲቲ ጨረሰች በቀደም። እሷ 22 ዓመቷ ነው። የመጨረሻው ልጄ ዘንድሮ ወደ ዩኒቨርሲቲ ጆይን አድርጓል እና ይሄ የእናንተ ጭብጨባ የሚገርም ነው እና ስለዚህ ለቁም ነገር የሚያበቃ እሱ ነው እና ታሪኬን የቀየረው። እናንተ እንግዲህ ስዘምር ታውቁኝ ይሆናል። ደግሞ ዛሬ እናንተን የማወቅ እድል ጌታ ሰጥቶኛል። አብረን የመንግስቱ ወራሾች ነን። ክብር So yeah, again.
አስመልጦ ጌታ ሆይ ተመስገን ሰው ያረገኝ ለጋውረው ታሪኬን ከሞት አስመልጦ ኢየሱስ አንተን ካገኘው ጀምሮ ጌታን ካገኘው ህይወቴ በርሱ አምሮ ሶአምሮ የምረቱን የምረቱን ብዛ አልችልም አልችልም ለገልጣ የፍቅሩን የፍቅሩን ብዛ አልችልም ለገልጣ እንዴት መግለጥ ይቻላል ከመታወቅ እኮ ያልፋል ኢየሱስ ያንተ ፍቅር ትግስት ምረት
ትንሽ ነው የኔ ጌታ አንችልም ያረከውን አመስግነን ለመጨረስ ሰው ያረከን ከሞት ያስመለጥከን ታሪካችንን ቀይረ ከአመድ ከትቢያ አንስተ ቅባት ቀብተ የመንግስት ካህናት አደረከን ሃሌሉያ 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 ኢየሱስ ይሁን የሚገርማችሁ ቅርብ ጊዜ የእግዚአብሔር ትልቅነትን ሳስብ ተገረምኩ በጣም አንድ ሰው ሲናገር የኛን መሬት ፀሐይ 1 ሚሊዮን ጊዜ ትውጣለች እሷን ደግሞ እንደገና 800 ሺህ ጊዜ የሚውጥ ኮከብ አለ ይላል ያስተምራል በቃና እንደውም ቅርብ ጊዜ ሳይንስ የሰማሁት 39 ቀለበት ተገኝቷልና ካንዱ ቀለበት ወደ አንዱ ቀለበት ለመሄድ 1 ሚሊዮን አመት ፈጃል ሲሉ አይወቀር ከተውኩ ከዛ እግዚአብሔር እኮ ትልቅ ነው የሚለውን ቃል ለጊታርም ተጠቅመን ለእግዚአብሔርም ትልቅ የሚለውን መጠቀም አይቻልም ይላልኩ እንደዚህ አስብ ነበር እግዚአብሔር እጅግ ታላቅ አምላክ ነው ምን ይላል እሱ ግን እኔ የምድር ዳርቻ ፈጣሪ ነኝ አላችሁ ኮከቦቹን ሁሉ በስማቸው አውቃቸዋለሁ እኔና እናንተ አስበን ማንደርስበትን ትን እግዚአብሔር በስማቸው አውቃቸዋል ተገርም ይሄንን መዝሙር ዘመርኩኝ እግዚአብሔር ሆይ አንተ ታላቅ ነህ ስራህም ታላቅ አደራረግ ተነግሮ አያልቅ ተዘምሮ አያልቅ እግዚአብሔር ሆይ አንተ ታላቅ ነህ ስራህም ታላቅ ስለ እጆች ስራ ተነግሮ አያልቅ ተመርምሮ አያልቅ የቱ መርማሪ ዘርዝሮ አወራ የአንተን ክብር የአንተን ሥራ የቱ ከያኔ ቅኔን ተቀኘ አንተን ለማመስገን ምን ቃል ተገኘ እግዚአብሔር ሆይ አንተ ታላቅ ነህ ስራህም ታላቅ ስለ እጆች ስራ ተነግሮ አያልቅ ተዘምሮ አያልቅ ሃሌሉያ እግዚአብሔር ሆይ አንተ ታላቅ ነህ ስራህም ታላቅ አደራረግ አደራረግ ተነግሮ አያልቅ ተመርምሮ አያልቅ ሃሌሉያ እግዚአብሔር ሆይ አንተ ታላቅ ነህ ስራህም ታላቅ ስለ እጆች ስራ ስለ እጆች ስራ ተነግሮ አያልቅ ተዘርዝሮ አያልቅ እንዴት ፈጠርከው ይህን ሁሉ ፍጥረት ከመጀመሪያው ከስር መሰረት ብርሃናትና ከዋክብት ሁሉ በአንተ ዘንድ በስም ይታወቃሉ እግዚአብሔር ሆይ አንተ ታላቅ ነህ ስራህም ታላቅ አደራረግ ተነግሮ አያልቅ ተዘምሮ አያልቅ እግዚአብሔር ሆይ አንተ ታላቅ ነህ ስራ
ሰብኮ አያ ሃሌሉያ አረንጓዴው መስክ ጫካው ማማሩ እንስሳት ሲዘሉ ወፎች ሲበሩ የነፋሱ ሽታ አቤት ማዓዛው ሁለንተናዬን ስሜቴን ገዛው እግዚአብሔር ሆይ አንተ ታላቅ ነህ ሥራህም ታላቅ አደራረግ አደራረግ ተነግሮ አያል ተመርምሮ አያል እግዚአብሔር ሆይ አንተ ታላቅ ነህ ሥራህም ታላቅ ስለ እጆች ሥራ ተነግሮ አያል ተመርምሮ ሲፈራረቁ ቀርበው የነበሩ ደግሞ ሲርቁ አንዱ ሲመጣ ሌላው ሲመለስ ፍጥረት ዑደቱ ከቶ አይፋለስ እግዚአብሔር ሆይ አንተ ታላቅ ነህ ሥራህም ታላቅ አደራረግ አደራረግ ተነግሮ አያል ተመርምሮ ሸለቆ ተራራው ከፍታው ዝቅታው አቤት ከርሱ ጋራ ከፊት ከፊት እጄን ይዞ እኔን እየመራ አዎ አይቼዋለሁ ይጥብቃውን ምህረቱን ለልጁ እንዳበዛ ዛሬም ቢሆን አምነዋለሁ አይተወኝም እንዲሁ እንደዋዛ እግዚአብሔር ያለ ለምን ለምን ብረለው አምናንም አምናንም ካቻምናንም አምናንም አምናንም ካቻምናንም እጁን አይቻለው አምናንም አምናንም ካቻምናንም ሲ አዲስ ዓመት ላይ እስቲ እግዚአብሔር ያለ እግዚአብሔር ያለ በአዲስ ዓመት እግዚአብሔር ያለ ለምን ለምን ፈረሉ አምናንም አምናንም ካቻምናንም እጁን አይቻለው አምናንም ከናቱ ቤት ካባቱ ከዘመዱ አብርሃምን ብቻውን ጠራና እኔ ወደ ማሳይ ሀገር ሄድ ብሎ አዘዘውና አዎ ቃል ኪዳን ገባለት ሊባርከው ለዘሩ ምድርን ሊያወርሰው እንደ ተናገረው የብዙ ሕዝብ አባት አደረገው እንደ ተናገረው የብዙ ሕዝብ መሪ አደረገው እግዚአብሔር ያለ ለምን ለምን ፈረሉ አምናንም በሉ አምናንም ካቻምናንም አምናንም በቃሉ ተናግሮ
አይረሳኝም አባት አለኝ ብዬ ተመክቼ አላሳፈረኝም አዎ በፍጹም አልሰጋም ተደላደልኩ በአባቴ ቤት እግሬ ተተከለ ነገም ለሚሆነው አልፈራም አማኑኤል አለ ነገም ለሚሆነው አልፈራም ጌታ ኢየሱስ አለ መጀመሪያኛ መጨረሻ ኢየሱስ ነው ወገኖች ሰዎች ሲቀየሩ ያልተቀየረብን ይወላችሁ አብረውን ሁሉ የሚያገለግሉ ሲለወጡ ያልተለወጠ የልጅነታችን ኢየሱስ ብቻ ነው አንተ የኔ መደምደሚያ ነህ በሉት እስቲ መደምደሚያዬ የመጨረሻዬ ኢየሱስ በጓዳዬ ያለ በጓዳዬ ያለ አልማዜ ንብረቴ አልማዜ ንብረቴ ለሰው የማሳየ ለሰው የማሳየ ትምክቴ ኩራቴ ትምክቴ ኩራቴ እውነተኛ ወዳጅ እውነተኛ ወዳጅ ቀኔ የማይለውጥ ቀኔ የማይለውጥ አነሰብኝ ለኔስ አነሰብኝ ለኔስ እድሜን ብሰጥ እድሜን ብሰጥ መደምደሚያዬ መደምደሚያዬ የመጨረሻዬ ማነው እሱ ኢየሱሴ ለኔ ለኔ ኢየሱሴ ለኔ ኢየሱሴ ጌታ ሆይ እንወድሃለን በሉት ኦ ኢየሱስ ሰዎች ይቀየሩ አልተቀየርክም አንተ ያው ነህ እንደ አዲስ ፍቅር ይስማኛል ለኔ ጌታ ትኩስ ሆኖ ዛሬን ጌታ አንተን እንደ ተቀበልኩ ይስማኛል ለኔ ጌታ ሰዎች ይቀየሩ ያው ነህ አንተ ሃሌሉያ ሃሌሉያ Hallelujah, hallelujah. በማን እንቀይራለን ጌታ አንተ እኮ ደግ ነህ. Oh, hallelujah.
ዛሬም ላመስግነው እንደገና ያምላኬ ምሕረቱ በስቷልና በስቷልና ለጠላቴ ንክሽ አላረገኝ ስሙ ይክበር ያስመለጠኝ እንደ ጠላት ዛቻ ያላረገኝ ስሙ ይክበር የሰወረኝ ዛሬም ላመስግነው እንደገና የአምላኬ ጥበቃው በስቷልና እንደ ጠላት ዛቻ ያላረገኝ ስሙ ይክበር ያስመለጠኝ ስሙ ይክበር የጋረደኝ ስሙ ይክበር የከለለኝ ስሙ ይክበር የሰወረኝ ስሙ ይክበር ያስመለጠኝ በፒያኖ ብቻ ፒያኖ ብቻ ጠላቴ መስሎት መንገድ የዘጋ በግራ በቀኝ እኔን ቢዋጋ ጌታ መጣና በሩን ከፈተው የናሱን ደጃፍ አነካከተው ዛሬም ላመስግነው እንደገና የጌታ ጥበቃው በስቷልና ሻላረገኝ ስሙ ይክበር የጋረደኝ ስሙ ይክበር የሰወረኝ ስሙ ይክበር ያስመለጠኝ እኛ ሳናውቀው ጌታ ስንት የተጠነቀቀልን ስንት ጊዜ ነው ጌታ ያዳነኝ በመውጣት መግባት የሞገስ ይሆነኝ ዙሪያ ልክት ሰጥቶ ስንት ያስመለጠኝ ስንት የሰወረኝ ስንት የጋረደኝ ዛሬም ላመስግነው እንደገና የጌታ ምሕረቱ በስቷልና እንደ ጠላት ዛቻ ያላረገኝ ስሙ ይክበር ያስመለጠኝ ስሙ ይክበር የሰወረኝ ስሙ ይክበር ያሾለከ ሃሌሉያ ለግብፃ ወላጆች ትእዛዝ ሰጧቸው ዕብራውያን ሕፃናትን እንዲገሏቸው አዋጅ ወጣው ለሙሴ ሞት ጌታ ሳደገው አዋጁ ቤት ፈርዖን ቤት ገዳዩ ቤት ጨካኙ ቤት ዛሬም ላመስግነው እንደገና የአምላኬ ጥበቃው በስቷልና እንደ ጠላት ዛቻ ያላረገኝ ስሙ ይክበር የጋረደኝ ስሙ ይክበር ያስመለጠኝ ስሙ ይክበር ያስመለጠኝ ሃሌሉያ እናመሰግናለን ጌታ ሆይ ክብር ለስምህ ይሁን ከማናውቀው ስንት የመኪና አደጋ ጠበከን ልጆቻችን እንዳይታመሙ ጌታ ሆይ ስንት ጊዜ ከለከልክልን መቅሰፍት ወደ ቤታችን እንዳይገባ ብለህ ስንት ጊዜ ጌታ ሆይ ከለከልክልን ሃሌሉያ ጌታ ሆይ እናመሰግናለን የኔ ጌታ ክብር ምስጋና ለአንተ ይሁን ታያ ክብራቸው አረፍ አረፍ በሉ